በኢዝራኤልና በኢራን መካከል የቃላት ጥዝጥዙና ውጥረቱ ዛሬም መካረሩ ይነገራል በሌላም ዜና በኢራን እንደሚደገፍ የሚነገርለት የሊባኖሱ ተዋጊ አንጃ ሀዝቦላ አዲስ የሚመሩትን ሰው ሳይሟል እስራኤል በበይት አበበይት ከባድ ጥቃት ከፈጸመች ከጥቂት ሰዓታት በኋላ በጋዛ ሰርጥም ዘግናኝ የተባለ ጥቃት ማድረሷ ተገልጧል ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታን የዘገባችን መርጠና ሰናድ ተነዋል ከትንታን የዘገባው ጋር ትዕግስቱ በቃ በዚያ የመካከለኛው ምስራቅ ቀጠና ምድር አሸናፊና ተሸናፊ የሌለው ቋጠሮ የሚሆን መፍቻው የማይለይ የእሳት ኳስ ጨዋታ ተይዟል ይሉታል ብዙዎቹ የጋዛ ሰርጥ ምድር ከአፈሩ መሳ ለመሳ የሆነው የጥይት ቀለሀ ብቻ እንኳ ተለይቶ ቢለቀም የሚያልቅ ቀርቶ የሚታሰብ አይደለም በተመሳሳይም በዚያው በሰርጡ ፈራርሶ የተከመረውን ሁሉንም ለማንሳትና የምጣኔ ሀብቱን ወደ ነበረበት ለመመለስ ከ 3 ዓመታት በላይ እንደሚፈጅ የተባበሩት መንግስታት ድርጅት ያወጣው ሪፖርት አይዘነጋም የዚያ የጋዛ ሰርጥ አበሳ ዛሬም በቃ ምሳይል ተባብሶ መቀጠሉ ይነገራል እስራኤል በቤት በፈጸመችው ከባድ ጥቃት ሀያ ህፃናትን ጨምሮ ከዘጠና በላይ ሰዎች መገደላቸውን ተከትሎ ከድፍን አለም ውግዘቱና ምሬቱ እየጎረፈ ነው አሜሪካን በበኩሏ ያንን የቤት ላህያን ጥቃት ሆሪፋይንግ ስትለው እስራኤል በወገኗ ደግሞ ጊዜ የሟቾቹ ቁጥር በሐማስ የጤና ቢሮ ሪፖርቱ ስለሚወጣ የተጋነነ ነው ብለዋለች ኢዝራኤል በጋዛ ይህንን ያህል ከባድ ጥቃት መፈጸሟ ሲነገር በሊባኖስም የገባችበት ጦርነት እንደ በዋዛ የምትወጣው የምትወጣውም የሚባለው እዝራኤል በሊባኖስ ተዋጊ አንጃ ህዝቦን ከዚያም አልፎ ስሩን ለመንቀል ያዘጋጀችው ሁሉም መሳሪዋ የቡድኑን ከፍተኛ መሪዎች ከመግደል ባለፈ ያሳየው ለውጥ የለምን ነው የሚባለው አንዴት ቢሉ ደግሞ ህዝቦላ ከኢራን የሚደረግለት የጦር መሳሪያ ትጥቅ ቢሉ ስንቅ ስልጠናና የአመራር ጥበብ ዝንፋል ነው ሲሉ የሚያሳዩት ብዙዎች ናቸው ወዲህም በርካታ ጎምቱ መሪዎቹን በእስራኤል ጥቃት ያጣው ሐዝቦላ ዛሬም አዲስ መሪውን ሰይሟል የተባለው ሐዝቦላን ኒመሩ ዘንድ በአዲስ ሲመት ያገኙት ሰው የቀድሞው የሐዝቦላ መሪ ሰይድ ሐሰንና ስረላ ምክትል ሆነው ሲያገለግሉ የነበሩት ሼክ ናይም ቋሲም ናቸው በሊባኖስ የሐዝቦላ ሹራ ምክር ቤት በሙሉ ድምፅ ሼክ ናይም ቋሲምን መርጧቸዋል ይህ ሼክ ናይም ቋሲምን ሹመት የሰማቸው እስራኤል በበኩሏ እንዲህ ስትል በመከላከያ ሚኒስትሯ አዮ አፍጋላንት በኩል ገልጣለች ይህ ናይም ቃስ ሹመት ለረዥም ጊዜ ይዘልቅም ቃል በቃልም ቃስ የሚሰፓዊንትመንት ዋዝናት ፎር ያላቸው ከሁለት ቀናት በፊት አምስት አባላት ባሉት የሕዝቦላ ሹራ ምክር ቤት የተመረጡት ናይም ቋስም ሲበዛ ጠንቃቃና ስተዋይ ወዲያም ግን ቆራጥ ናቸው ይባልላቸዋል ሰውየው የህዝቦላ ዋና መሪ ሆነው መሾማቸኝ ነገር እንጂ ታዲያ በቡድኑ አመራር የምክትልነቱን ቦታ ይዘው የግንባር ስጋ የነበሩ ስለመሆናቸው በድፍን የመካከለኛው ምስራቅ ቀጠና ይመሰከርላቸዋል ሰይድ ሀሰን ነስራላ በደቡባዊ ያሉት ባለፈው ወር መገደላቸውን ተከትሎ የመሪነቱን ስፍራ ሹመቱን የተቀበሉት ሐሽም ሰፈይዲንም በተመሳሳይ ከኢራን ዋቢዮታ ይዘብ ኃይል ምክትል አዛዥ ኔል ጋር መገደላቸው አይዘነጋም ከዚያ ሁሉ ውስብስብ ሂደትና አስጨናቂ ቀናት በኋላ ዛሬ ላይ ከተሾሙ ሁለት ቀናት ያለፏቸው ሰው ሼክ ናይን ቋስም ዛሬም ለጋዛ ሰርጡ ሐማስ ያላቸውን ድጋፍ በልብ በሙሉነት ይገልጣሉ ሐማስም በበኩሉ የሼክ ናይን ሹመት እሴ እንኳን ደስ ያሎት ሲል ምኞቱን ገልጦላቸዋል ነው የተባለው ቱ ሼክ ናይም ቃሲም ከህዝቦላ መስራቾች ከኛ ከአውሮፓኑ 982 ከነበሩት አንደኛው ሲሆኑ ከ991 ጀምሮ የቡድኑ ዋና ጸሐፊ ሆነው ያገለገሉ ሰው ናቸው በእስራኤልና በሊባኖስ ህዝቦላ መካከል የቀጣ ጦርነቱ ከተጀመረበት ከዚያ የመስከረም 23 ወዲ የሟቾቹ ቁጥር ከ200 በላይ መድረሱን የአዣንስ ፍራንስ ፕሬስ ዘገባ ያስረዳል እስራኤልም በበኩሏ በሊባኖስ በገባችበት ጦርነት 27 ወታደሮቿን ማጣቷን ዘገባ አትቷል ኤል ከጋዛ ከሊባኖስ እና ከየመን በኢራን እንደሚደገፉ ከሚነገርላቸው ታጣቂ አንጃዎች ብርቱ ጥቃት ሲወርድባት ገና ደግሞ ከኢራን ጋር አዲስ የጦርነት ፍጥጫ ውስጥ መግባቷ ለህዝቧ የሚሆን ለመጣኔ ሀብቶ አደገኛ መሆኑን የሚያሳዩባት ብዙዎች ናቸው ኢራን በዋና ከተማ ታሄራን ለአዲሱ ፕሬዚደንቷ ማስዑድ ፔዘሽኪያን የክብር እንግዳ አድርጋ የጋበዘቻቸው የሀማሱ ከፍተኛ መሪ ኢዝማኤል ሃኒያ ካፍንጫዋ ስር መገደላቸውና በተመሳሳይ ቀንም በቤይሩት የህዝበላው ሁለተኛ ሰው ጀነራል ፏድ ሹኩሩን መግደሏን ተከትሎ ኢራን የታመ የተጠበቀ ስሜቷን የገለጠችበትን የመጀመሪያውን ጥቃቷን የባለስቲክና የክሩዝ ሚሳይሎች እንዲሁም የሰዋልባ የጦር አውሮፕላኖች ጥቃት ከ350 በላይ መሰንዘሩ አይዘነጋም ኢራን ጥቃቱን ስኬታማ ስትለው እስራኤል በኢራን ጥቃት አንድም ዜጋዋ እንዳልሞ ተመግለጧ ሲነገር ኢራን በወገኗ በፈጸመችው ጥቃት የእስራኤሉን ኤፍ35 የጦር አውሮፕላን ምሽግ መደረማ መሷን ሁለት አውሮፕላኖችን ማገየቷን መግለጧ ይታወሳል ኢራን በአንድ ጊዜ ጥቃት ብቻማ ላበቃችን ባለፈው ጥቅምታ አንድም በእስራኤል ላይ 2 የሚሳይሎቿን ዶፍ ማዝነቧ ይታወቃል እስራኤልም ከሁለተኛው የኢራን ጥቃት በኋላ ባለፈው የአውሮፓውያኑ ጥቅምት 26 ቀን 100 የጦር አውሮፕላኖቿን አስነስታ እሳት አልብሳና እሳት አጉርሳ በኢራን ካሉት ከ20 በላይ ኢላማዎችን መምታቷ ሲሰማ የኢራን ባለሥልጣናት ግን የፈሪ በትር ሲሉ በንቀታፋቸው ማጣጣላቸው ይነገራል ኢራን ለሌላና የሦስተኛ ዙር የበቃል አጻፋ ምላሽ ተንጠራርታ በጥፍሯ ጦሯን መቆሟን ስትገልጥ እስራኤል ደግሞ ኢራን እንደምትፎክረውና የምትዝተው ዳግም ጥቃት ብሰነዝር ቀድሞም ጀምረን ያልጨረስ ነው ይህ ትህራን ጥቃታችን አለና ያንን እናጠናቅቃለን ስትል በጦር ኃይሏ አናዛዥ በኩል እያስጠነቀቀች ነው ይህ ጦር ኃይል ዋናዛዥ ላፍትናንት ጀነራል ሃርዝ ዛሬ ማለዳ ላይ በሰጡት ማብራሪያ ወይሜ ቢሪ ካርቲ ኢትጌ ያሉት ከግንባራቸው የሰራውን መስመር ሽቅብ ገፋ ገፋ እያደረጉ አይናቸውን አፍጥጠው መግለጫ የሰጡት ሀርዝ ሀለፊ የጀመርነውን ጥቃት አልጨረስ ነው ዊዲድንት ፊኒሽ አድቬንቲስት አቫንትን አሉት ከዚያም በማጠቃለያ ንግግራቸው አሉ እኛ ከፍተኛው የእዝራኤል የጦር መሪ ለፍትናንት ጀነራል ሃርዜ ሀለቪ በኢራን የጀመርነው የጥቃታችን ኢላማ ገና ከመሀል እንኳ አልደረሰም እናም ኢራን ለተጨማሪ ጥቃት ልውሽ የምትል ከሆነ ያኔ በመጀመሪያው ጥቃታችን ቀን እያየን እንዳላይ ያለፍናቸውን ዋና ዋና ስፍራዎቿን በቀጥታ ከእሳት የገባ ቅቤን አሊያም ዶጋመድ ይሆናሉ ነው ያሉት ለፍትናንት ጀነራል ሀይሩዘ ሀለቪ በደቡባዊ ኢዝራኤል በሚገኘው የራሞን አየር እዝ ተገኝተው ባደረጎት ንግግር ኢራን ለሶስተኛ ጊዜ የሚሳይል ውርጅብኛን የምትልክብን ከሆነ ለአንዴና ለመጨረሻ ጊዜ እንዴትና ምን እንደምናደርግ እናውቃለን ብለዋል ሀለቪ በንግግራቸው በቅርቡ የኢራን የሚሳይል ማምረቻና ሌሎች ስፍራዎች ስንመታ ሌሎቹን የተውንበት ምክንያት አለን ያው አሉ ጀነራል መኮንኑ ያውም ለጊዜው ያንን ማድረግ ስላለብኝ ነው ሲሉ ስራችንን አልጨረስንም ቀድመው ነገር አላገባደድ ውርድ ከራሳችን ሲሉ አብራርተዋል የኢራኑ መነፈሳዊ መሪ አያቶላ አሊ ሰይድ ካሚኔ በበኩላቸው የእስራኤልን ጥቃት ከዛቻል ተለየ ሲሉት የኢራኑ አብዮታ ይዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚም እስራኤልን ካወራችው ግባ መድረስ የተሳናት ሲሉ ተሳልቀውባታል ይሁንና ተህራን ኢንተርናሽናል ዛሬ ረፋድ ላይ ባወጣው ዘገባው ወር ዋሪ ኢረኒን ካፒታል ሰላሳ ወይትስ ሲል ሲላ ኢዝራኤል በኢራን ላይ የፈጸመችውና በአራት አስርት ዓመታት ለመጀመሪያ ጊዜ የተባለለት ጥቃት ከሁለቱ ባላንጣ ሀገራት ባለፈም ሌሎች ሀገራትን በጎራ ከፍሎ ማፋጠጡ ይታያል ሩሲያ በበኩሏ የኢራንን የአየር መከላከያዎች ፍጹም ስኬታማ ስትለማወደሷ ተሰምቷል በኒክሌር ጦር መሳሪያ አዲስ የጦር ልምምድ ያቀደችዋ ሩሲያ ለኢራን የኤስ 3ስት 0 የሚሳይል መከላከዮቿንና የኤስ 35 የጦር አውሮፕላኖቿን በገፍ ስለመስጠ በውስጥ በውስጣዋቂዎቹ ዘንድ ይነገርባታል ትንታኔ ዘገባውን ስናዘጋጅ በዋቢነት ፎክስ ኒውስን ታይምስ ኦፍ ኢዝራኤልን ጀሩሳሌም ፖስትን ኢንዲፔንደንትን ዋሺንግተን ታይምስና ና ተጠቅመናል